ጀነት ሰላም ጤና ፍቅር ለእናንተ ውድ ቃናል ዛ ተመልካቾቼ እንደምን ቆያችሁኝ ዛሬም እንደተለመደው ለእናንተ ውድ ተመልካቾቼ ያልተበሰን በክፍል 48 ንጀላችሁ መጥቻለሁ በዚህም ክፍል ጀነት ሰሊመን ተሰናብታ ለማንም ምንም ነገር ሳትናገር ጠፍታ ሄዳለች አርዙ ደግሞ ከካያ ጋር ለመገናኘት ወሰና ደውላለታለች ማሂር ኦራሃንን አስጠንቅቆታል ከዛስ ምን ሆነ የሚለውን አብራችሁን ከቆያችሁ የማስመለከታችሁ ይሆናል ላይክ እና ሼር በማድረግ ቪዲዮውን እንጀምራለን አዲስ ከሆናችሁ ደግሞ Subscribe በማድረግ ከዛም የደውላ ምልክት ተጭኖ all በማለት ወዳጅ ቤተሰብ መሆን ይችላልላችሁ አሁን ቀጥታ ወደ ፕሮግራሙ ለትውስት ያክል በክፍል 47 ጀነት ራስዋን ስታት ወድቃለች በነቃችበትም ሰዓት ከአባቷ ካያ ጋር ጥሩ የሆነ ግንኙነትን ጀምራለች ማሂር ኦዝላምን አዋርዶ ጥሏት ሄዷል ካርዙ ጋርም አንድ አዲስ ፍቅርን ለመጀመር አውርተዋል እዚህ ጋር ነበር ክፍል 47 ያበቃው አሁን ቀጥታ ወደ ክፍል 48 ሰሊም ማይልስ አይደፋቻቸውን የምግብ እቃዎች እያየ ተክዞ ቁጭ ብሏል ጀነት የተናገረችውም ንግግር ይመላለስበታል ምሉን እኔ ላንተ ምንድን ነኝ እስኪ ንገረኝ ሰሊም አሁን በትክክል ምንና ምንን እስቲ ንገረኝ ይሄንን ለትነግረኝ ትችላል ያለችው ንግግር ይመላለስበታል በዚህም ሰዓት ማይልስ ወደ ሰሊም ጋር ተመጣለች ሰሊም በሐዘን ስሜት ሆኖ ቁጭ ብሎ ታይዋለች እሷም አውቃለሁ ሰሊም ከክፍሌ እንደማልወጣ ነግሬህ ነበር ግን እንዴት እንደሆንክ ለማጣራት ብቻ ነው የወጣሁት እሺ ለዛ ስለፈለኩ ብቻ ነው ማልሳም ወደ ሰሊም ጋር በማቅናት ስሩ ቁጥ እጥፋ ማለት እሺ በቃ ማውራት አይጠበቅብህም እባክህ በእኔ አትናደድ አውቃለሁ የትም ሄጄ የለኝም ብዬ ነግሬህ ነበር ግን ሆቴል ውስጥ መቀመጥ እችል ነበር ግን ብቻዬን መሆን ፈራው ሰሊም ማንም ነገር አልተናገራትም ዝም ብሎ የምትለውን ነገር እያዳመጠ ነው ማልሳም በመቀጠል ችግር የለውም ለተወሰኑ ቀናቶች ሆቴል እቀመጣለሁ እሺ እዛ እቀመጣለሁ ለዚህም ቃል እገባለሁ ግን እባክህ አትናደድብኝ ሰሊም እባክህ ሰሊም በጣም ወድሃለሁ ቤቱን ደግሞ ምንም ነገር እንዳትነካሽ እኔ አጸዳድቼው ሄዳለሁ እሺ ደህና ደር በማለት ጉንጩን ስማውት ሄዳለች ጀነት ቤቶስ በጀርባዋ ተኝታ እስር ቤት ያሳለፈችው ነገር ትዝ ይላታል ጀነትም በመቀጠል ከእስር ቤት ስትወጣ አቶ ካያ አባትሽ ነኝ ያላትም ንግግር ይመላለስበታል ከዛም ጀነት አያቷ እንዳልሆነች የነገረቻትን ወደ ሰሊም ጋርም ስትሄድ ማልሳን ማግኘቷ በጀርባዋ ሁሉንም ነገር አንድ በአንድ ታስታውሳለች ትንፋሽም ቶሎ በመሳብ ድንገት ከወገቧ ቀና ትላለች በቃ ብላ ቀጥ ብላ ቦርሳዋን በማውጣት ልብሶቿን መሰብሰብ ትቀጥላለች አሁን ሁሉም ነገር በዛ ነገሮችን ለመረዳት መሞከር ሰልችቶኛል መልስ ለማግኘት መዋለል ሰልችቶኛል ሌላ ምንም አማራጭ የለኝም ብላ ጠፍታ ለመሄድ ወሰናለች ጊዜው ይነጋል ጀነት ልብሷን ይዛ በሩን ማንም ሳይሰማት ቀስ ብላ ከፍታ ከዛም ቀስ ብላ በመዝጋት ለመሄድ ስትል ከኋላዋ ኦርሃን ጀነት በማለት ያስቆማታል ጀነት ደንግጣ ወደ ኦርሃን ጋር ትዞራለች ኦርሃንም የት እንደምትሄድ ይጠይቃታል ጀነትም ለትንሽ ጊዜ ዞር ማለት እንዳለባት ታስረዳዋለች ኦርሃንም የምታርፍበትን ቦታ ደውላ እንድታሳውቀው ቃል አስገብቷት ይለያያሉ ሰሊም ለጥ ብሎ ተኝቷል ኔልጉን መታ በመስታወት ውስጥ ወደ ውስጥ ስታይ የተዘብራረቀ የቤት ቃታ ያለች በጣምም ትደናግጥና በሩን ከፍታ ትገባለች ድምጽ አላሰማችም ነበር ኮዋላዋ ጀንጊዝ በመምጣት ቀስ በማለት ኔልጉን በማለት ይጠራታል ኔልጉንም ሽ ዝም በል ተኝቷል ይነሳል ዝም በል ጀንጊዝም እስቲ ምንድነው የምትሰሪው እሱ የማይፈልገው ነገር እያደረግሽ የባሰ ነገሩን እያወሳሰብሽ ሆኖ በያሁን ነይኒድ ኔልጉንም አንተ መሄድ ትችላለህ እኔ ግን ልጄን ለማየት ነው የመጣሁት ብላ የወዳደቁትን የምግብ ሳህኖች ለታነሳቸው ስትል ድንገት ድምፅ ይሰማል ሰሊምም ነቅቶ ወደ እነሱ ጋር ይዞራል
የመጡት ሁለቱ ናቸው። በፍጥነትም ከተኛበት ተነስቶ ወደና ጀንጊስ ጋር በማቅናት ቆይ እንዴት ገባችሁ? ንገሩኝ። አገባኝም። እዚህ ምን ትሰራላችሁ? ኔልጎንና ጀንጊስ የሚመለሱት ግራ ገብቷቸው ዘም ብለው ፈዘው ያዩታል። ካያ በአይነት ምግብ ደርድሮ እየበላ ነው። በዚህም ሰዓት ሐሊል ይመጣል። ካያም ና ቁጭ በል ብላ በጣም ረፈደ። ኡፍ ሜዳ አለብኝ። ሐሊልም ወዴት ነው የምትሄደው? ካያም ወዲያውኑ ከተቀመጠበት ተነስቶ ልብሱን እየለበሰ የት ይሆናል? ያው ጃቪዳንን ለማየት ነው። በልፍጠን ተነስ በል ተነስ። ጉርሻን እየቆጠርኩ አይደለም ግን ለማንኛውም ተነስ ረፍዶብናል በማለት ተያይዘው ይወጣሉ። አርዙና ሴማ እንደ ልማዳቸው እየተጨቃጨቁ በዚህም ሰዓት አርዙ የሚል የጀነትን ድምጽ ይሰማሉ። አርዙም በጣም ደንግጣ ዞር ስትል ጀነት ናት። ግራም ተጋብታ በፍጥነት ወደ ጀነት ጋር ታቀናለች። አርዙና ጀነት አይን ላይን ይፋጠጣሉ። ሴማም የሚፈጠረውን ለማየት በጉጉት አይናቸውን ታያቸዋለች። ሳሌም በንዴት እነ ኔልጎንን እየተናገራቸው ነው። እባካችሁ ከዚህ ሂዱ፣ ነግሬያችኋለሁ፣ ደግመኛ ላያችሁ አልፈልግም። በቃ ከዚህ ሂዱ፣ ከዚህ በላይ አታስቸግሩኝ፣ ሂዱልኝ። ኔልጎንም ወደ ሳሌም ጋር ልትጠጋ ስትል እንዳትነክኝ፣ ሰማሽ አይደል? እንዳትነክኝ። በዚህ ሰዓት ማይልሳ ከውስጥ ሆና ሳሌም ምንድን ነው እያለች ወደ እነሱ ጋር ትመጣለች። ኔልጎን ማይልሳን ስታያት እጅግ በጣም ተናደዳለች። ስሚ አንቺ አይንሽን ሳላጠፋሽ ከዚህ ሂጂ። ማይልሳም እያለገጠችባት ስለፈጠረሽ አምላክ እዚህ ለመሆን የአንቺን ፍቃድ መጠየቅ ነበረብኝ? ቆይ አንቺ ማንሽ? ኔልጎንም ልጄ ስለሆነ እየተባባሉ አንድ ሁለት ይባባላሉ። ከዛም ሊጣሉ ሲሉ ሰሌም በመሃል በመግባት ለማይልሳ ተደርቦ ሁለቱም እንዲወጡለት ያደርጋል። ኔልጎንና ጀንግዝም ሳይዋጥላቸው ቀጥ ብለው ይወጣሉ። ጀነት ከአርዙ ጋር ተፋጣለች። ሴማ ቁጭ ብላ የሚፈጠረውን ነገር ለማየት በጉጉት እየተጠባበቀች ነው። አርዙም በንዴት እንዴት ብትደፍሪ ነው ወደ ቤት የመጣሽው? ሴማም አርዙ ውዴ ረስተሽው ይሆናል እንጂ እኮ ግን የዚህ ቤት ባለቤት እኮ እኔ ነኝ። ሴማም ጀነትን ነይ ቁጭ በይ፣ ሌላ እስቲ ሳህን ለእንግዳችን ይዘሽ ነይ። ጀነትም አያይ ብዙም አልቆየም፣ የመጣሁት ለመጨረሻ ጊዜ ለወይዘሮ አርዙ የምናገረው ነገር ስላለኝ ነው። ሴማም እሺ ምንድን ነው? ማለት ስለ ምንድን ነው? ወይስ እንግዲያውስ ዞር ልበል? አርዞም እሺ ምንድን ነው ማለት የምትፈልጊውን በይና ከዚህ ቶሎ በይ፣ ሂጂ። ጀነትም በመቀጠል እባክሽ አንድ ይሄኝ። አርዙ የጀነትን አይን ማየት ከብዶታል። ጀነትም በመቀጠል ለምንድን ነው ይህን ሁሉ ነገር መጥፎ ነገር ያደረግሽብኝ? ህይወቴ ውስጥ እንደ አንቺ ያለ ማንም ሰው ህይወቴን የበጠበጠው ሰው የለም፣ ማንም ሰው። ቆይ ለምንድን ነው ይህንን ያህል የጠላሽኝ? ለምንድን ነው? መልሽልኝ፣ ለጥያቄ መልስ ፈልጋለሁ። ለምንድን ነው? ካያ በዚህ ሰዓት እና አርዙ ቤት ደርሷል። ከመኪናውም በመውረድ ወደ በሩ አቅንቷል። እና አርዙ እየተጨቃጨቁ ነው። ሴማን በመሃል ገብታ የእውነት እኔም ለጀነት ጥያቄ መልስ እፈልጋለሁ። እስክትመልስልሽ በጣም ይጓጓት በጣም። አርዙም ጀነትን ምን እያልሽ ነው? እኔ ከማንም ጋር ችግር የለብኝም፣ ይልቁንስ አሁን ከፊቴ ዞር በይልኝ። ጀነትም እውነት ስህተት የለብሽም? ንገሪኝ፣ ስህተት የለብሽም? አዎ እኔ ምንም ልጠይቅሽ አልችልም። ለአንቺ እናትነት ማለት ሌሎች ምንም የማያውቁትን ሰዎች መጉዳት ነው አደል? ንገሪኝ። አርዙ በሐዘን ስሜት ጀነትን ታያታለች። ጀነት ከንዴት ስሜት ውስጥ ልትወጣ አልቻለችም። በዚህ ሰዓት ያልታሰበ ሆነ። ካያ በሩን ያንኳኳል። ድንገትም ወደ ኋላ ተመልሶ አበባ በመቅጠፍ ኪሹ ላይ በማድረግ ወደ በሩ ሲመለስ የናርዙ ሰራተኛ በር ትከፍታለች። ካያም የተለመደውን ፈገግታውን ፈገግ በማለት እንዴት አደራችሁ? የቤቱ እመቤት ውስጥ የለችም እንዴ? ሌላ ግራ ተጋብታ ዝም ብላ ታየዋለች። ካያም በመቀጠል እንዴት በቅርብ ጊዜ ያየሽውን ፊት እንዴት ትረሺዋለሽ? እንዴት አሁን ይሄ ፊት ይረሳል?
ይረሳል? እሺ እንግዳ አይደለሁ መንግዳ አይደለሁ ካያ ነኝ። ላይላም በጣም ይቅርታ ግባሺ። አርዙና ሴማ ውስጥ ናቸው። ካያም ይገባል። አርዙና ጀነት እየተጨቃጨቁ ነው። አርዙም ስሚ፣ ሰነዶቹ ላይ በገዛ እጅሽ ነው የፈረምሽው። ስለዚህ እዚህ ድረስ እኔን ለማውቀስ መምጣትሽ ምን ያህል ደደብ እንደሆንሽ ያሳያል። ጀነትም የኔ ትልቁ ጥፋት ህሊና ያለሽ ሴት ነሽ ብዬ ማሰቤ ብቻ ነው። በዚህ ሰዓት ካያ ይገባል። አርዙና ጀነትን ሲጨቃጭቁ ያያቸዋል። ደንግጦም ወደኋላ ሌላን ይዟት ይመለሰና ቆይ ቅርታ፣ መኪናዬ ውስጥ የሆነ የረሳሁት ዕቃ አለ በማለት ይወጣል። ጀነት በንዴት አርዙን እያዋራቻት አሁን ሁሉንም ነገር ተረድቼዋለሁ፣ ከዚህ በኋላ ልትጎጂኝ አትችይም። ወደ ሴማም ዞር በማለት ይቅርታ፣ በጠዋት መጥቼ ቀንሽን አበላሽሁብሽ አይደል? ሴማም አይ ምንም ችግር የለውም ውዴ፣ ችግር የለውም። እንዲያውም ሲያንሳት ነው የተናገርሻት ነገር ሲያንሳት ነው። ጀነት ቀጥ ብላ ትወጣለች። ከግቢውም እየወጣች ካያ መኪና ውስጥ ሆኖ ያያታል። አርዙ በሐዘን ስሜት ወደ ክፍሏ ትገባለች። ከኋላዋም እንደ ልማዷ ሴማ ትመጣለች። አልጋውም ላይ ፊት ለፊቷ በመቀመጥ ምን ነው ተናደድሽ እንዴ ውዴ? ህሊና እንደሆነ የለሽም። አሁን ልጅሽም ከቤት ወጥታለች። ልጅሽ ብዙ ነገር እያየች ነው። ያው እንዳባባሉ ሰው የዘራውን ነው የሚያጭደው ይባል የለ። አርዙ በጣም ትናድዳለች። ከተቀመጠችበትም በፍጥነት በመነሳት ከክፍሌ ውጪ። አርዙም ወደ በሯ በመሄድ በሩን በመክፈት ውጪ፣ አሁኑን ውጪ። ሴማም ወደ አርሱ ጋር ጠጋ በማለት ያቺ ምስኪን ልጅ በጣም አዝና ነበር። የተናገረችው ነገር በሙሉ ልክ ነው። ሁለተኛ አታይኝም ብላሻለች። ይመስለኛል ወደ ሌላ ሀገር ልትሄድ ነው። እንደዛ ነው የሚመስለኝ። ነገር ግን በዚህ ብዙም አትተማመኝ። ተመልሳ በከባዱ ፊት ለፊትሽ መቆሟ አይቀርም። ያኔ የምትደበቅበት ጉድጓድ ታጫለሽ፣ ያኔ የእጅሽን ታገኛለሽ በማለት ጥላት ትወጣለች። አርዙ በሩን በኃይል በመዝጋት ስቅስቅ ብላ ታለቅሳለች። ማሄር የአርዙ ጠረጴዛ ላይ ተቀምጦ ስራ እየሰራ በዚህም ሰዓት ኦርሃን ይመጣል። የሆነ ወረቀት ይዟል። ድንገት ማሄረንም ሲያየው ይስቃል። እንኳን ደስ ያለ። ፊቱ ላይም ወረቀቱን በመበተን አርዙ ስትመጣ ትፈርመው በማለት ተመልሶ ሊወጣ ሲል ማሄርም ስትመጣ ትፈርምበታለች። ኦርሃን ዞር ይላል። አባዬ ከውዝላም ጋር ሊያለያየህ የሞከረው ዝም ብሎ ከፍተኛ ድርሻ ለአርዙ ቢሰጣት ኖሮ ግንኙነታችሁ ይስተካከል ነበር። ማሄር በጣም ይናደዳል። ከተቀመጠበትም በንዴት ተነስቶ ወደ ኦርሃን ጋር በማቅናት አተ ለምትናገረው ንግግር ለከት ይኖረህ፣ ታላቅ ወንድምህ ነኝ። ኦርሃንም ኧረ እንደዛ ነው እንዴ? እባክህ አትናደድ ውድ ወንድሜ፣ እባክህን አትናደድ። እንደ ወንድምነት አንድ ምክር ልምገርህ፣ አንድ ብቻ። ይኸውልህ ድርሻዋን ለአንተ የምትሰጥህ ከመሰለ እጅግ በጣም ተሳስተሃል። ማሄር በጣም ተናዶ ከሆነ ብረት ጋር ያላጥፈዋል። ከዛም ስለ እኔ ሕይወት እየፈለግከውን ማለት ትችላለህ፣ ነገር ግን ስለ ቤተሰቤ አንድም ነገር ማለት አትችልም። እውነቴን ነው ኦርሃን፣ ከዚህ በኋላ መስመር የምታልፍ ከሆነ ግን እመነኝ የከፋ ነገር ይመጣል። ገባህ አይደል? ኦርሃንም ልብሱን አስተካክሎ ገላምጦት ጥሎት ይወጣል። ጀንጊዝ በዚህ ሰዓት ወደ እሱ ጋር በመምጣት ኦርሃን አርዙ ውስጥ ናት እንዴ? ኦርሃንም ዞር በማለት አይ ግን ከፈለግ ወንድሜ ውስጥ አለ። ጀንጊዝም ግራ ተጋብቶ ወንድምህ? ኦርሃንም እንደውም ላናግርህ ፈልጌ ነበረ። በሰሊም ጉዳይ በጣም አዝኛለሁ። ሜልሳ እንደዛ ማድረግ አልነበረባትም። በእሷ ስምም ይቅርታ ጠይቃለሁ። ያው ሜልሳ እንደዛ ናት። ጀንግዝም አሁን ደግሞ እኮ ከሰሊም ጋር መኖር ጀምራለች። ኦርሃን ደስ ይለዋል። ከሰሊም ጋር አብረው መኖር ጀምረዋል? ጀንግዝም አዎ በትክክል። ኦርሃንም እሺ ሰሊምን ማግኘት ፈልጌ ነበር። እሺ የት ላገኘው እችላለሁ? የነሴማ በር ይንኳኳል። ሰራተኛዋን በሩን ስትከፍተው ካያ ነው። ወደ ውስጥ ይገባል። ካያም ሲገባ ሴማ ካያ ነህ አይደል? ካያም አዎ መቤቴ ድጋሚ መጣሁ አይደል? እንግዲህ ላስቸግራችሁ ነው። በጣም ይቅርታ። ሴማም ምንድን ነው ችግር አለ እንዴ?
ካያም ምን መሰለሽ ያንይ ስመጣ የጅ መቁጠሪያ እዚ ሳረስ አልቀርም የሆነ ጨሊ ነገር ነው ጨሊ ነገር ግን ለዚ ነገር ለምን ተመለሰ ለትመጣ ቻልክ ልትንሽላልሽ ግን ያባቴ ነው የሱ ስጦታ ነው ሰማም ሌላ በማለት ትጠይቃታለች ሌላም እንዳላገኘችው ተመለስላታለች ካያም በመናደድ ምን አይነት ነገር ነው ጣልኩት ማለት ነው ምን አይነት ነገር ነው ሰማም ቆይ አትዘን ሌላ እስቲ ደግመሽ ፈልጊው እስከዛ ደግሞ ቡና ነገር አምጪ እስቲ በማለት ካያን ይዛው ወደ ሶፋ ጋር ታቀናለች ካያም ሊቀመጥ ሲል አርዙ ከላይ ወርታች ይወረደች ነበር ድንገት ካያን ታይዋለች ከወም ትላለች ወዲያውኑም ተደበቃለች እነ ካያ አርዙን አላየዋትም ነበር ካያና ሰማም ሶፋው ላይ ቁጭ ላሉ ካያም በመቀጠል መቼም ግዜሽን አልተሰማውብሽም አይደል ያው ከመጣው አይገር ልጅሽን ብትዋወቃት ጥሩ ነው እንደዛ ይመስለኛል ሰማም አይ ሁሉም ስራ ናቸው እኔና ሙሽሬ ብቻ ነንስ ያለ ነው ካያም የማህር ባለቤት ማለትሽ ነው ስለ አርዙ ነግሮኝ ነበር አርዙ ይሄንን ስትሰማ ከውትላለች ከዛም ሌላ ቡና ትጣጫለች አርዙም ቀስ ብላ ጫማውን አውልቃ ወደ ክፍሏ ትመለሳለች ከፍሏ ውስጥም ገብታ በሩን ዘግታ በደነጋጤ ወረዛ ወደዚህ ያለች አይሆንም እዚህ ነው ያለው አይሆንም ምን ውስጥ አይሆንም አያለች የምትይዘው የምትጨብጠው ነገር ግራ ይገባታል አርዙም በመጨረሻ የእጅ ቦርሳዋ ውስጥ ያለውን ሽጉጥ አውጥታ የክፍሏ በር ስር ትቆማለች የክፍሏንም በር ትቆልፈዋለች አርዙ በጣም ፈርታለች ማይልሳ በር ተንኳኩቶ ስትከፍተው ጀነት ናት ጀነት ለመጥፋት ሁሉንም ሰው እየዞረች የልቧን እየተናገረች ትገኛለች ማይልሳም ለከ ጀነትን እንዳየቻት በጣም ተናዳ ድጋሚ ዝቤት ምንድነው የምትሰሪው ነገርኝ ጀነትም ለመጨረሻ ጊዜ ሰሊምን ለማዋራት ነው የመጣሁት ማይልሳም ሰሊም እንደሌለ ታስረዳታለች ጀነትም እሺ እንግዲያውስ ተጠብቀዋለሁ ማይልሳም ምን ስሎንሽ ነው የምትጠብቂው ነገርኝ ሰሊም ያንቺ ነገር ወጥቶለታል አይገባሽም እንዴ ጀነትም እንደ ቆረተለ ታውቃለሁ አታስቢ ልሰናበተው ነው የመጣሁት ልሰናበተው ብቻ ማይልሳም እያላገጠች እናዚህ ድረስ የመጣሽው ለመሰናበት ነው እ አሊ በቃ ልሄድ ነው እባክን አትሂጂ በለኝ አሊ እንድትይው ነው እንዴ ጀነትም አንቺ በጭራሽ ከሱ ፍቅር አልያዘሽም በጭራሽ እየተባባሉ ኃይለኛ ጭቅጭቅ ውስጥ ይገባሉ ካያና ሰማ ቡናቸውን እየጠጡ እየተጨዋወቱ ነው ካያም በመጨረሻ እሺ እንግዲያውስ ቡናይንም ጠጥቼ ጨርሻለሁ አሁን ብሄድ ይሻላል ሰማም እሺ እንግዲያውስ ይቅርታ እንግዲህ መቁጠር ያልናገኝልህ አልቻለም ካያም ችግር የለውም በቃ ካያም የስራ ካርዱን ሰጥቷት እንግዲህ በቅበይ በማለት እየወጣ ያለ ድንገት የሆነ ነገር ተዝ ይለዋል አው ወይጣጣ በጣም ይቅርታ ይሄንን ቤታችሁ ደጅ ላይ ያገኘሁት ብሎ አንድ ያንገት ሀብል ነገር ይሰጣታል ካያም በመቀጠል የዚህ ነገር ባለቤት አቃውን ሲያገኝም ደስ ሊለው ይችላል በማለት ጥሏት ይወጣል አርዙ ከፍሏስ በመሆን ተጨንቃለች ሸጉጡንም በቁማት ለቀዋለች ወደ መስኮቱ ጋርም እየሮጠሽ በመሄድ ካያን ታይዋለች ካያ ድንገት ዞር ይላል እሷም ተደበቃለች ካያ የመጋረጃ ንቅናቄ ያያል ፈጋግም በማለት ተመልሶ ጉዞን ይቀጥላል በዚህም ሰዓት ሰማ ያርዙን ክፍል እያንኳኳች አርዙ ትላታለች አርዙም አንባዋን እየጠራረገች ሽጉጡን እየሮጠች አልጋው ስር በመደበቅ በሩን ትከፍትላታለች ሰማም ወደውስ በመግባት ያንገት ሀብሉ የሷ ይሁን አይሁን ወይስ የመልሳ እንድታየው ተሰጣታለች አርዙ ትደነግጣለች እየተንቀጠቀጠች ትቀበላታለች ፈዛም ትቀራለች በሐሳቧ ድሮ ካያ ስጦታ በሰው ልኮላት አልፈልግም ብላ የመለሰችው ያንገት ሀብል ነበር ከሐሳቧም ስትመለስ ሰማ ይሄ ነገር ያንቺ ነው እንዴ አድርገሽው አይቼ አላቅም አርዙም አየኔ አይደለም ውሰጂው የማንም አይደለም በቃ ወርውሪና ጣዩ በማለት ተሰጣታለች ሰማም አአ ታደምን ነው እ
ምን ነው እንደዚህ ያደረገሽ? ፈንጂ እኮ አይደለም የሰጠውሽ። አርዞም እሺ ስትፈልጊ ወርወሪ አያገባኝም። በቃ ከዚህ በላይ ተሰብጂኝ ከፊቴ ዞር በይልኝ። ሰማም እሺ እሺ ተይው እኔ ነኝ ጥፋተኛ አንቺ መጠየቄ እኔ ነኝ ጥፋተኛ ብላ ጥላ ተወጣለች። አርዙ ይየሮጠች በሩን ትዘጋዋለች። ከዛም ሰክሰክ ብላ ታለቅሳለች። ጊዜው ይመሻል። አርዙ እዛው በር ስር ኮርመት ትብላ እንደተቀመጠች ነው። ተነስተም መብራቱን በማብራት ወደ መስታወቱ ጋር በማቅናት እየጮች አቃዎቹን ተሰባብራቻለች። በመጨረሻም ለካያ ለመደወል ወስና ስልኳን በማውጣት ለሱ ተደውለለታለች። ካያ መኪና ውስጥ ነበር። ስልኩንም ሲያዩ ጃቪዳን ይላል። በስተመጨረሻ ጃቪዳን ደወለች። ስልኩንም አንስቶ ጃቪዳን የኔ ንግስት? አርዞም ጫካን ነብላ ካያ ለምን ድነው ከኔ ማትርቀው ንገረኝ ለምን ድነው? ካያም ስሜኔ ውድ እስኪ ተረጋጊ ምንድነው እንደዚህ መርበትበት? አራጣ በድሪሽ የጠፋሽ ኳስ መሰልሽው እንደዛ ከሆነም ይመስለው እነት በጣም እናፍክሽኝ በጣም ጃቪዳን። አርዙም ጃቪዳን ሞታለች። ካያም ይያለገጠ እና ያነግርችኝ ያለሽው ከሌላ ዓለም ሆነሽ ነው ማለት ነው? ጃቪዳን ከመቃብሮችና ወሪኝ አወሪኝ ጃቪዳን እና ደግሞ እንደፈለግሽ ስመቀየር ትችያለሽ ግን ሞትሻል ማለት አይደለም። አርዙም ጥርሷን ነክሳ የት ነው ያለው ንገረኝ ያለህበት ድረስ መጣለሁ። ካያም እሱም ማይቀር ነገር ነው አይቀርም ግን የማደርገው አንድ አስፈልጊ ነገር አለ ማታ ላይ ደውልልሻለሁ ለተወሰኑ ሰዓታት ንግስቴ ትሆኛለሽ ከዛ ደግሞ በድጋሚ እንገናኛለን እሺ በማለት ስልኩን ይዘጋዋል። አርዙ በነደት ሽጉጥ ታነሳለች። ጀነት የሰሊም ቤት በራፍ ላይ ቆጭ ብላለች። በዚህም ሰዓት ሰሊም በመኪና ይመጣል። ከመኪናውም በፍጥነት ይወርዳል። ጀነትም እንዳየችው ወደ ሰሊም ጋር በጉጉት ታቀናለች። ታዛም ጀነት አሊ ሜሊሳ ቤት እንደሌለ ነገረችኝ ከዛ ቁጭ ብዬ ተጠበኩክ ሳላናግርህ ምን አልፈለኩም። ሰሊምም ጀነት ይውልሽ እኔና ሜሊሳ ዝምበል እባክህ ዝምበል እዚህ መጣው ስለ እንደዚህ አይነት ጉዳይ ላወራህ አይደለም እንካ በማለት ለሰሊም ከዚህ በፊት ያደርግላት የነበረውን ቀለበት ተሰጣዋለች። ጀነትም በመቀጠል ይሄንን ተሸክመህ መኖር አልችልም ለሚገባው ሰው ስጠው እኔ ላልተወሰኑ ግዚያቶች ከዚህ ሄዳለሁ እና ራስን እባክህ በደንብ ጠብቅሽ እሺ በማለት ሰሊምን ታቅፈዋለች። ሰሊም በጣም ያዝናል። ከዛም ጀነትን ምን ማለት ነው ወዴት ልትሄጂ ነው? ጀነትም እኔ እንጃ ግን ሁሉን ነገር ሰልችቶኛል። ሰሊምም እሺ ቢያንስ የት እንደምትሄጂ ንገሪኝ። ጀነትም አይ ብቻ ላልተወሰኑ ግዚያቶች መሄድ ፈልጋለሁ እና በቃ ደግሞ አሊ ብዙ አመታት እንዳገኘ በጣም ጓጓ ነበር በጣም ለሁሉም ነገር በጣም አመሰግናለሁ እሺ እሺ በማለት በቆመበት ጥላው ተላለች። ሰሊም የሰጣቸውን ቀለበት በትኩረት ያየዋል። ከዚህ ዞር ሲል ያለች ጀነት እያለ በሄደችበት መንገድ እየተጣራ ይሄዳል። ጀነት እየሮጠች ወደ ሆነ ቦታ ተደበቃለች። ሰሊምም ጀነት በማለት መንገዱ ላይ ቢፈልጋት ያጣታል። አዝኖም ይመለሳል። ጀነት የሆነ አጥር ስር ተደብቃ ስቅስቅ ብላ ታለቅሳለች። ወደ ተመልካቾች ለዛሬ ብቃን። ክፍል 48 ይህንን መሰል ነበር። በቀጣይ ክፍል እስክንገናኝ ድረስ ያላችሁን ሀሳብ አስተያየት ኮመንት ላይ አስቀምጡልኝ። አዲስ ከሆናችሁ ሰብስክራይብ በማድረግ ከዛም የደውሏን ምልክት ተጭኖ ኦል በማለት ወዳጅ ቤተሰብ መሆን ትችላላችሁ። ነባሮቹ ደግሞ ላይክ እና ሼር እንዳይረሳ። በቀጣይ ቆንጆ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።